በኢትዮጵያና ሶማሊላንድ መካከል የተፈረመው የመግባቢያ ሰነድ በአነጋጋሪነቱ ቀጥሏል። ስምምነቱን በተመለከተ አሁንም ከተለያዩ ዓለም አቀፍ ተቋማትና ባለስልጣናት መግለጫዎችና አስተያየቶች እየተሰጡ ናቸው። የመግባቢያ ሰነዱ ጉዳይ ዩናይትድ ስቴትስን እንደሚያሳስባት የውጭ ጉዳይ መስሪያ ቤቷ ቃል አቀባይ ማቲው ሚለር ትናንት ለጋዜጠኞች ተናግረዋል። ቃል አቀባዩ ከጋዜጠኞች ለቀረቡላቸው ጥያቄዎች ሲመልሱ በስምምነቱ ምክንያት በአፍሪካ ቀንድ ድንገት ያሻቀበው ጥረት በሌሎች አጋሮች ላይ ያሳደረውን ብርቱ ስጋት እንጋራለን ብለዋል። ሁሉም ወገኖች ወደ ዲፕሎማሲ ንግግር እንዲገቡ ያሳሰቡት ሚለር ዩናይትድ ስቴትስ የምታውቀው የሶማሊያ ፌዴራላዊ ሪፐብሊክ በአውሮፓ ቆጣጠር በ1960 ዓ.ም ተመረተ ወሰኖቿ ውስጥ ላሉ ሉዓላዊነቷና የግዛቷ ጥብቅነት ነው ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ ማሃማት ደግሞ በኢትዮጵያና የሶማሊያ ክልል ባሏት ሶማሊላንድ መካከል የተደረሰውን የመግባቢያ ስምምነት ተከትሎ የተፈጠረውን ውጥረት በቅርበት እየተከታተሉ መሆናቸውን ገልጸዋል። ሊቀመንበሩ ትናንት ምሽት ባወጡት መግለጫ በኢትዮጵያና በሶማሊያ መንግስታት መካከል እየተፈጠረ ያለውን ውጥረት ለማርገብ መረጋጋትና መከባበር እንዲኖር ጥሪ አቅርበዋል። በዚህ ረገድ ሁለቱ ተጎራባች የምስራቅ አፍሪካ ሀገሮች ባለማወቅ መልካም ግንኙነታቸውን ወደ ማበላሸት ከመያመራ ከማንኛውም ተግባር እንዲቆጠቡ ሲሉ ማሳስበዋል። ሶማሊያንና ኢትዮጵያን ጨምሮ የሁሉንም የአፍሪካ ህብረት አባል ሀገሮች አንድነት የግዛት አሃድነትና ምሉዕ ሉዓላዊነት ማክበር አስፈላጊ ነው ያሉት ሊቀመንበሩ አክለውም በአፍሪካ ቀንድ አካባቢ ሰላምን፣ ደህንነትንና መረጋጋትን ለማስፈንና ለማጠናከር የመልካም ጉርብትና ደንቦችን ማክበር ያስፈልጋል ብለዋል። ሁለቱ ወንድማማች ሀገሮች በመካከላቸው ያለውን ልዩነት እጅግ ገንቢ በሆነ በሰላማዊና በትብብር መንገድ ለመፍታት ያለምንም መዘግየት ድርድር እንዲጀምሩ ማሳስበዋል። በዚህም ትብብራቸውን በማጠናከር ለቀጠናው ሰላምና ጸጥታ አስተዋጽኦ እንዲያበረክቱ ሊቀመንበሩ ጠይቀዋል። ለዚህ አዲስ የአፍሪካ ውጥረት አፍሪካዊ መፍትሄ ለመስጠት የአፍሪካ ህብረት ከጎናቸው እንደሚቆምም በመግለጫቸው አረጋግጠዋል። የኢትዮጵያና የሶማሊላንድ መሪዎች ሰኞ ታህሳስ 22 2016 ዓ.ም የተፈራረሙት የመግባቢያ ሰነድ ሶማሊላንድን የግዛት አካል ነች በምትላት ሶማሊያ ዘንድ ቁጣን መቀስቀሱ ይታወቃል። ለኢትዮጵያ በሊዝ የባህር በር፣ ለሶማሊላንድ ደግሞ ከሊዙ የሚታሰብ ድርሻ ከኢትዮጵያ አየር መንገድ እንዲሁም በሂደት የነጻ ሀገርነት እውቅናን ከኢትዮጵያ እንድታገኝ ያስችላል የተባለው ስምምነቱ ሉዓላዊነቴንና የግዛቴን አንድነት የሚጥስ ነው ስትል ሶማሊያ ወግዛለች። በዚህ ስምምነት የሚጎዳ አካልም ሆነ ሀገር የለም የሚለው የኢትዮጵያ መንግስት በበኩሉ የተጣሰ ህግና የተሰበረ እምነትም የለም ሲል ትናንት ባወጣው መግለጫ አስታውቋል። የሶማሊያ መንግስት ለተለያዩ ዓለም አቀፍ ተቋማት ሉዓላዊነቴ እንዲቀጥል ከጎኔ ቁሙ የሚል ጥሪ ማቅረቡም ይታወሳል። በምጻረ ቃሉ ኦአይሲ በመባል የሚታወቀው የእስላማዊ ትብብር ድርጅት ዋና ጽህፈት ቤት ዛሬ ጂዳ ሳውዲ አረቢያ ላይ ባወጣው መግለጫ የሶማሊያ ሉዓላዊነትና የግዛት አንድነት ሊከበር ይገባል ብሏል። 57 አባል ሀገሮች ያሉት ኦአይሲ በራሱ ቻርተርና በዓለም አቀፍ ህግ መሰረት የአባል ሀገሮችን ሉዓላዊነትና የግዛት አንድነት ለማክበር ያለውን ቁርጠኝነት ጠቅሶ በኢትዮጵያና በሶማሊላንድ የተፈረመውን የመግባቢያ ሰነድ መነሻ በማድረግ የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ማንኛውንም ድርጊት አልቀበልም ሲል አስታውቋል። የቱርክ የውጭ ጉዳይ ሚኒስትር ማምሻውን ባወጣው መግለጫ ደግሞ ያለ ሶማሊያ መንግስት እውቀት በኢትዮጵያና በሶማሊላንድ መካከል የተፈረመው ስምምነት አሳስቦናል ብሏል። በዓለም አቀፍ ህግ እንደተደነገገው ሁሉ የቱርክ መንግስት ለሶማሊያ ፌዴራል ሪፐብሊክ አንድነት፣ ሉዓላዊነትና የግዛት ጥብቅነት ድጋፉን እንደሚቀጥል አስታውቆ በሶማሊያና በሶማሊላንድ መካከል ያሉ ውዝግቦች በሁለቱ ቀጥተኛ ንግግሮች እንዲፈቱ ለዚህም የቱርክ መንግስት ተነሳሽነቶችን እንደሚደግፍ በድጋሚ እንደሚያረጋግጥ መግለጫው አስታውቋል። የአውሮፓ ህብረትም የሶማሊያ ሉዓላዊነትና የግዛት አንድነት ሊከበር እንደሚገባ መግለጹን መዘገባችን ይታወሳል። አሜሪካን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ የተባለ ቡድንም የአውሮፓ ህብረትን አቋም እንደሚደግፍ አስታውቋል። ኮሚቴው ከዚህ ቀደም ትዊተር ይባል በነበረው በአሁኑ የኤክስ አድራሻው በሀገሪቱ ህገ መንግስት፣ በአፍሪካ ህብረት ቻርተር እና በተባበሩት መንግስታት ድርጅት መመሪያዎች መሰረት ለሶማሊያ የግዛት አንድነት አስፈላጊነት አጽንኦት በመስጠት ከአውሮፓ ህብረት ጎን እንደሚቆም አመልክቷል። ኢትዮጵያ የአፍሪካ ህብረት እና የተባበሩት መንግስታት ድርጅት መስራች አባል እንደመሆኗ መጠን ዓለም አቀፍ ደረጃዎችን የመደገፍና የማክበር የሞራል ኃላፊነት አለባትም ብሏል። ቡድኑ ኢትዮጵያ በተለያዩ ችግሮች ውስጥ መሆኗን አስታውሶ አገሪቱ በዚህ ሁኔታ ውስጥ እያለች ቀጠናዊ ግጭቶችን መቀስቀስ ግድ የለሽነት ነው ሲልም ገልጿል።
ተናግረዋል። ሞቃዲሾ ውስጥ ስምምነቱን የሚቃወሙ እንቅስቃሴዎች ዛሬም ቀጥለዋል። በሶማሊያ ጠቅላይ ሚኒስትር ሐምዜ አብዲ ባሬ የተመራ ዛሬ ስብሰባ ያደረገው የሀገሪቱ የሚኒስትሮች ምክር ቤት የመግባቢያ ስምምነቱን በመቃወም መንግስታትና ዓለም አቀፍ ድርጅቶች አንጸባርቀዋል ያለውን አቋም ማድነቁን የሞቃዲሾ የቪኦኤ ዘጋቢ የላከው መረጃ ያመለክታል። የሶማሊያ መንግስት ቃል አቀባይ ፋርሃን መሐመድ ጂማሌ ስለ ካቢኔው ስብሰባ አብራርተዋል። የሶማሊያ ፌዴራል ሪፐብሊክ የሚኒስትሮች ምክር ቤት በጠቅላይ ሚኒስትር ሐምሴ አብዲ ባሬ የተመራ ሳምንታዊ ስብሰባውን ያካሄደ ሲሆን በሀገሪቱ አጠቃላይ የፖለቲካ፣ የጸጥታና ኢኮኖሚ ሁኔታዎች ላይ ተወያይቷል። ካቢኔው በተለይ ጥር አንድ ቀን በኢትዮጵያ መንግስትና በሶማሌ ሰሜናዊ ግዛት የሶማሊላንድ አስተዳደር መካከል በተደረገው ስምምነት የኢትዮጵያ መንግስት የፈጸመውን ጥሰት ተመልክቷል። የኢትዮጵያን እርምጃ በመቃወም የሶማሌ ህዝብ በሀገር ውስጥም ሆነ ከሀገር ውጪ የተቃውሞ ሰልፍ በማድረግ ያሳየውን ጀግንነት ካቢኔው አድንቋል። ኢትዮጵያ በሶማሊያ ህዝብ ነጻነት፣ ሉዓላዊነትና የግዛት አንድነት ላይ የጀመረችውን ግልጽ ወረራ በመቃወም የዓለም አቀፍ መንግስታትና ድርጅቶች ያሳዩትን ጠንካራ አቋምና ውሳኔም አድንቋል። በሌላ በኩል ካወዛጋቢው የመግባቢያ ስምምነት መፈረም በኋላ በኢትዮጵያ የቀናት ቆይታ ያደረጉት የሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ የኢትዮጵያ ጉብኝታቸውን አጠናቀው ዛሬ ሀርጌሳ ሲገቡ ደማቅ አቀባበል ተደርጎላቸዋል። ፕሬዝዳንቱ ሀገራቸው እንደተመለሱ ባደረጉት ንግግር የስምምነቱን ጭብጦች ያብራራ ንግግር አድርገዋል። የሶማሊላንድ ግዛት ሊሸጥ አይችልም። ማንም ፕሬዚደንት መሸጥ አይችልም። በሁለተኛው የስምምነቱ አንቀጽ የኢትዮጵያና የሶማሊላንድ መንግስታት የኢትዮጵያ መንግስት ለተወሰነ ጊዜ መሬት በሊዝ እንዲሰጠው በመጠኑ ላይ እንዲወስንና መሬትን በሊዝ በሚመለከቱ ዓለም አቀፍ ሕጎች እንዲመራ ተስማምተዋል። በምትኩ የኢትዮጵያ መንግስት ለሶማሊላንድ እውቅና የሚሰጥ ሲሆን እውቅና በመስጠት የመጀመሪያው እንደሚሆን በስምምነቱ ተካቷል። የመግባቢያ ስምምነቱ ይፋ ከተደረገ በኋላ በኢትዮጵያና በሶማሊላንድ መካከል እየታዩ ያሉ ለውጦች እንደሚያሳስቧቸው የገለጹት የምስራቅ አፍሪካ የጋራ ልማት ባለስልጣን ስራ አስፈጻሚ ዶክተር ወርቅነህ ገበየው እህትማማች ያሏቸው ሁለቱ አገሮች ጉዳዩን በሰላማዊ መንገድ ለመያዝ እንዲተባበሩ ትናንት ባወጡት መግለጫ መጠየቃቸው ይታወቃል። የሶማሊያ መንግስት በበኩሉ የኢጋድ ስራ አስፈጻሚ ያወጡትን መግለጫ ለኢትዮጵያ መንግስት ያደላ ነው በማለት በጽኑ እንደሚቃወመው አስታውቋል። የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ስራ አስፈጻሚው በአስቸኳይ ይቅርታ እንዲጠይቁ፣ መግለጫውን እንዲያነሱና ተገቢውን እርምጃ እንዲወስዱን ጠይቃለን ብሏል። ከኬንያ ሰሜን ምስራቅ ክልል የተወከሉ የሀገሪቱ ፓርላማ አባላት ደግሞ በኢትዮጵያና ሶማሊላንድ መካከል የተፈረመውን የመግባቢያ ሰነድ ተከትሎ እየታዩ ያሉ ፖለቲካዊ ለውጦች ያሳስቡናል ሲሉ መግለጫ አውጥተዋል። ኢትዮጵያ የሶማሊላንድን የግዛት አንድነት እንድታከብርም ጠይቀዋል። በሌላ በኩል ምንም እንኳን ዓለም አቀፍ እውቅና ባታገኝም ግንቦት 10 1984 ዓ.ም ምረት ነጻ ሀገር መሆኗን ካወጀች አንስቶ ላለፉት 32 ዓመታት በራሷ እየተዳደረች ያለችው የሶማሊላንድ የውጭ ጉዳይ ሚኒስቴር የሚመለከታቸው አካላት ሁሉ በሶማሊላንድ ሪፐብሊክ እና በኢትዮጵያ መካከል የተደረሰውን የመግባቢያ ስምምነት ሊያከብሩ ይገባል ሲል አሳስቧል። ሶማሊላንድ ለ32 ዓመታት ሉዓላዊነቷንና ዲሞክራሲያዊ አስተዳደርን አክብራ ቆይታለች ያለው የሚኒስቴሩ መግለጫ አክሎም ሶማሊላንድ ከብዙ አገሮች ጋር ዲፕሎማሲያዊ ግንኙነት በመፍጠርና በዓለም አቀፍ ትብብሮች በመሳተፍ የረጅም ጊዜ ዓለም አቀፍ ስምምነቶችን ፈጽማለች ብሏል። የሶማሊላንድ መንግስት ይህን ሲያደርግ በሶማሊላንድ ህገ መንግስት መሆኑንና በግዛቱ ላይ ብቸኛ ስልጣን እንዳለው ማረጋግጧል። መግለጫው ሉዓላዊ አገሮች ያለ ውጭ ጣልቃ ገብነት ቀጠናዊ ትብብርን የሚያበረታቱ የሁለትዮሽ ስምምነቶች ውስጥ መሳተፍ እንዳለባቸው በመግለጽ ሶማሊላንድ ሉዓላዊ አገር እንደሆነች ማጽንኦት ሰጥቷል። ባለፉት ዓመታት ሶማሊላንድና ኢትዮጵያ ቀጠናዊ የሰላምና የጸጥታ ችግሮችን ለመፍታት በጋራ ቁርጠኝነት ላይ የተመሰረተ የወንድማማችነት ግንኙነት መስርተዋል ሲልም አስታውሷል። የኢትዮጵያ ከፍተኛ መንግስት ባለስልጣናት ደግሞ የመግባቢያ ሰነዱን አስመልክቶ መቀመጫቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ትናንት ማብራሪያ ሰጥተዋል። ማብራሪያ መሰጠቱን በማህበራዊ የመገናኛ ገጾቹ ያስታወቀው የኢትዮጵያ የውጭ ጉዳይ ሚኒስቴር ከዲፕሎማቶቹ ስለተነሱ ሀሳቦች ያነሳው ነገር የለም። የአሜሪካ ድምጽ ስለ ጉዳዩ ከመንግስት ኮሙኒኬሽን አገልግሎት ተጨማሪ ማብራሪያ ለማግኘት ያደረገው ተደጋጋሚ ጥረት ሚኒስትሩ የእጅ ስልካቸውን ባለማንሳታቸው ለጊዜው ሊሳካ አልቻለም። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።